ሁለቱ ታዳጊ ልጆች በቡድን ሲደፍሩ የሚያሳይ ተንቀሳቃሽ ምስል ባለፉት ቀናት በማህበራዊ ሚዲያ ላይ በስፋት ከተሰራጨ በኋላ በርካቶች ቁጣቸውን እየገለጹ ነው። የልጅ ሄቨንን ፍትህ በሚንጠይቅበት ዋዜማ ላይ ሌላ ወንጀል ተሰርቷል። ሁለት ወጣት ሴቶችን በቡድን ሲደፍሩ የሚያሳይ ቪዲዮ በቴሌግራም እየተዘዋወረ ይገኛል። በኦሮሚያ ክልል ምስራቅ ወለጋ ዞን ነቀምቴ ውስጥ ሁለት ታዳጊ ልጆችን በቡድን በመሆን የደፈሩ ወጣቶች እስካሁን ድረስ በፖሊስ ቁጥጥር ስር አለመዋላቸውን ፖሊስና የአካባቢው ባለስልጣናት ለቢቢሲ ተናግረዋል። የነቀምቴ ከተማ ፖሊስ አዛዥ የሆኑት ኮሚሽነር ሻሎ ገለታ ወንጀሉ የተፈጸመው ነቀምቴ ከተማ ውስጥ ባለፈው መሆኑን ለቢቢሲ አረጋግጠዋል። ነገር ግን ወንጀሉን ከፈጸሙት መካከል እስካሁን ድረስ በቁጥጥር ስር የዋለ የለም። ነገር ግን ሁለት ተጠርጣሪዎችን እየፈለግን ነው ሲሉ ኮሚሽነሩ ተናግረዋል። ሁለቱ ታዳጊ ልጆች በቡድን ሲደፍሩ የሚያሳይ ተንቀሳቃሽ ምስል ባለፉት ቀናት በማህበራዊ ሚዲያ ላይ በስፋት ከተሰራጨ በኋላ በርካቶች ቁጣቸውን እየገለጹ ነው። ማህበራዊ ሚዲያ ላይ የተጋራው ተንቀሳቃሽ ምስል ላይ ወንጀሉ የተፈጸመው ግምቢ ከተማ ነው ቢባልም ነቀምቴ ከተማ መፈጸሙን ጥቃቱ ከደረሰባቸው ታዳጊዎች መካከል አንዷ ማረጋገጧን የፖሊስ ኃላፊው ተናግረዋል። የከተማው የሴቶችና ህፃናት ጉዳይ ቢሮ በበኩሉ ወንጀሉ መፈጸሙን እንደሚያውቅና ተጠርጣሪዎቹ ለፍርድ እንዲቀርቡ ጉዳዩን በቅርበት እየተከታተለ መሆኑን ለቢቢሲ ገልጿል። የቢሮ ኃላፊ የሆኑት መብራቴ ባጫ በማህበራዊ ሚዲያ ላይ የተጋራውን ቪዲዮ እየተመለከቱና ምርመራ መጀመሪያቸውንም ተናግረዋል። መረጃውን እንደደረሰን ማጣራት ጀምረናል። መጀመሪያ ወንጀሉ ግምቢ ውስጥ መፈጸሙን ቢነገርም አሁን ግን እዚሁ ነቀምቴ ከተማ ውስጥ መፈጸሙን አረጋግጠናል ብለዋል። በቪዲዮ ላይ በቡድን ሲደፈሩ የሚታዩት ሁለት ታዳጊ ሴቶች ተማሪዎች መሆናቸውንና ከታዳጊ ሴቶች በእድሜ ተለቅ የሚሉ መሆናቸውን የተነገረው ወንጀሉን የፈጸሙት ወንዶች ማንነት አልታወቀም። ከዚህ የወንጀል ድርጊት ጋር በተያያዘ ምንም እንኳን ፖሊስ ሁለት ተጠርጣሪዎችን ለይቶ ለመያዝ ጥረት እያደረገ እንደሆነ ቢገለጽም የነቀምቴ ከተማ የሴቶችና ህፃናት ጉዳይ ኃላፊዋ ግን አራት ተጠርጣሪዎችን መለየታቸውን ይናገራሉ። በቪዲዮ ላይ የሚታዩት አራት ጥቃት አድራሾችን ለይተናል። የባጃጅ ሾፌሮች መሆናቸውንም ደርሰንበታል። አንዱ ባጃጁን ጥሎ የጠፋ ሲሆን የጸጥታ አካላት ክትትል አድርገው በቁጥጥር ስር እንዲውል ተነጋግረናል ብለዋል። አክለውም ጥቃቱ የደረሰባቸውን ታዳጊዎች ቤተሰቦች ለማግኘት ጥረት ማድረጋቸውና አንዷ የሕክምና ድጋፍ እንድታገኝ መደረጉን ተናግረዋል። እንዲህ አይነት ወንጀሎች ሲፈጸሙ ተከታትሎ ጥቃት አድራሾችን ለፍትህ ማቅረብ አስፈላጊ መሆኑን የተናገሩት የቢሮ ኃላፊዋ ሴቶች በነጻነት ወጥተው እንዲገቡ የሕግ የበላይነት መረጋገጡን እንከታተላለን ብለዋል። አክለው ይህ አይነት ከማህበረሰቡ ሞራል ያፈነገጠ ተግባር እንዳይደገም ቢሮአቸው የበኩላቸውን እንደሚሰራም ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የኦሮሚያ ቅርንጫፍ ባልደረባ በዳሳ ለሜሳ በበኩላቸው መረጃው እንደደረሳቸውና እየተከታተሉ መሆኑን ገልጸዋል። ይህ በታዳጊ ህፃናቱ ላይ በደቦ የተፈጸመውን ወንጀል የሚያሳይ ቪዲዮ ላይ የጥቃቱ ሰለባዎች ገጽታ የሚታይ ሲሆን የወንጀሉ ፈጻሚዎች ፊት ግን ለመለየት በሚያስችል ሁኔታ አይታይም ይላሉ። ድርጊቱን ቁጥቋጦ በሆነ ስፍራ ላይ ሲፈጸም የወንጀሉ ፈጻሚዎች እንዲሁም ቪዲዮውን የሚቀርጸው ሰው ሲናገር ይሰማል። ባለፈው ሳምንት ማብቂያ ቀናት በማህበራዊ ሚዲያ የትስስር መድረኮች ላይ በስፋት ሲዘዋወር የነበረው ይህ የወንጀል ድርጊት ቪዲዮውን የተመለከቱ ሰዎች የተፈጠረባቸውን ድንጋጤና ቁጣ እየገለጹ ነው ይላሉ። ይህ በሴቶች በተለይም በህፃናት ላይ የሚፈጸምን የመድፈር ወንጀል ከቅርብ ጊዜ ወዲህ እየተደጋገመ መሆኑን ባለፉት ዓመታት የወጡ ሪፖርቶች ያመለክታሉ። በዚህ ሳቢያ ወላጆች የልጆቻቸውን ደህንነት በእጅጉ እንደሚያሳስባቸው በተለያዩ መንገዶች እየገለጹ ነው። ዘገባው የቢቢሲ አማርኛ ነው። እንደሚታወሰው ላለፉት ሁለት ወራት ያህል በአገራችን ከፍተኛ መነጋገሪያ ከሆኑ ርዕሰ ጉዳዮች መካከል የልጅ ሄቨን የፍትህ ጉዳይ ነበረ። ይህ በእንዲህ እንዳለ በርካታ ሀሳቦችን ከግራና ቀኝ ሲወራወሩ የነበሩት ባልና ሚስት አቶ አወትና ወይዘሮ አበቄለሽ ሰላም ማውረዳቸው ተሰምቷል። ትንሽም ቢሆን እጄ ላይ ብር አለ፣ ገዝቼ ማንም አይገለ እኔ ነኝ የምገለ አንትርኩስ ሽናው ስር ለሽንት ሽንትን ሽና በቁም አለች። በቀለ ለምን አልተበቀልክም ነው? አልበቀል እኔ
باباتين بناتي تقرين دار خصو قلقل نو تقرينا وندر نونا ادغت كون مقالينا ده ايتيبيا حزم واشتالچ علمننت يسطنيالچ يي بوليتيكا مچاوچ ارغنيالچ زاري فدرال مجمريا درجا فرد بيت قرقوس كفله كتما بيت سب شلوت بمقرب يئرق وينم يتسمموتين سميمنت فرد بيت بماياياس سميمنتونين بماصدق ጉዳያቸውን በሃይማኖት አባቶች አማካኝነት ፍጻሜ ሰጥተዋል። የወይዘሮ አበቀለሽ ጠበቃ በቲክቶክ ገጽ እንዳጋሩት በሃይማኖት አባቶች ተክሳስ ትናንትና የተዘላለፉትን ረስተው እንደ አዲስ እፍ ያለ ፍቅር መጀመራቸውን አብስረውና በተለይ ሚሊዮኖች ያዘኑበትን የሄቨንን የመደፈርና የሞት አደጋ ፈተልሰት ጥቂት ጊዜያቶች በቀሩት ጊዜ እንዲመሆናቸው ጉዳዩ ላይ የራሱ የሆነ አሎታዊ ጥላን ያጠላበታል እየተባለ ሲፈራ ነበር። ሆኖም ጉዳዩ መቋጫ ሊያገኝ ባለበት በ11ኛው ሰዓት ወሳኝ የሆነ እርቅ ተፈጽሟል። እለተ ሐሙስ የቀን ቅዱስ ይሉታል። ጥቅምት 21 2017 ዓ.ም ተመረጠ። የተከበረው ችሎት የልጅ ሄቨንን ጉዳይ ይዞ በአገር አይንና ጆሮ ላይ ይሰየማል። ፍትህ ለሄቨን፣ ፍትህ ሄቨንን ለሚመስሉ ሁሉ ብሎ ህዝቡ ድምጹን ያሰማበትን እሱን ቀን በጉጉት እየጠበቅን ባለንበት በዚህ ጊዜ ላይ የተፈጸመው አሳዛኝ ነገር ነው። ፍትህ ነክሶ እንባ ታብሶ አገር ስቆ ወንጀለኛ ተሳቆ የሚኖርባት አገር ይኖርልን ዘንድ እንመኛለን። ፍትህ ለሁላችን። ሰላም። የወይዘሮ አበቀለሽ ጠበቃ በቲክቶክ ገጽ እንዳጋሩት በሃይማኖት አባቶች ተክሳስ ትናንትና የተዘላለፉትን ረስተው እንደ አዲስ እፍ ያለ ፍቅር መጀመራቸውን አብስረውና በተለይ ሚሊዮኖች ያዘኑበትን የሄቨንን የመደፈርና የሞት አደጋ ፈተልሰት ጥቂት ጊዜያቶች በቀሩት ጊዜ እንዲመሆናቸው ጉዳዩ ላይ የራሱ የሆነ አሎታዊ ጥላን ያጠላበታል እየተባለ ሲፈራ ነበር። ሆኖም ጉዳዩ መቋጫ ሊያገኝ ባለበት በ11ኛው ሰዓት ወሳኝ የሆነ እርቅ ተፈጽሟል። እለተ ሐሙስ የቀን ቅዱስ ይሉታል። ጥቅምት 21 2017 ዓ.ም ተመረጠ። የተከበረው ችሎት የልጅ ሄቨንን ጉዳይ ይዞ በአገር አይንና ጆሮ ላይ ይሰየማል። ፍትህ ለሄቨን፣ ፍትህ ሄቨንን ለሚመስሉ ሁሉ ብሎ ህዝቡ ድምጹን ያሰማበትን እሱን ቀን በጉጉት እየጠበቅን ባለንበት በዚህ ጊዜ ላይ የተፈጸመው አሳዛኝ ነገር ነው። ፍትህ ነክሶ እንባ ታብሶ አገር ስቆ ወንጀለኛ ተሳቆ የሚኖርባት አገር ይኖርልን ዘንድ እንመኛለን። ፍትህ ለሁላችን። ሰላም።